ሰላም ሰላም የምስራቅ ቤተሰቦች እንደምን ሰነበታችሁ ደና ሰነበታችሁ እንዴት ይዟችኋል 2014 የሰላም የብልጽግና የደስታ የሆነልን ያለው እንዴት ናችሁ ውዶቼ ደና ናችሁ እኔ ደና ነኝ እስኪ ቀለል ያለች ቪዲዮ ደግሞ ዛሬ ይዤላችሁ መጥቻለሁ ሼር ስለምታረጉልኝ ላይክ ሰብስክራይብ ስለምታረጉኝ ስለምትከታተሉኝ ከልብ አመሰግናለሁ እግዚአብሔር አምላክ ያክብርልኝ ዛሬ እንደው ትንሽዬ እኔ ሮብ ምን ልብላ ምን አልብላ ብዬ እንዳልጨነቅ እስኪ ትንሽ ፍሪዘር ያለኝ እዚህ ጋር ስፒናች ነው በተገኘ ጊዜኛ አጥበንና አጽድተን ለቅመን ከትፈን ፍሪዘር እናስቀምጣለን ማለት ነው ፍሪዘር በረዶ ቤትም የተቀመጠ ይገኛል ሱፐር ማርኬት ማለት ነው እኛ እስቬነክ እንለዋለን በአረብኛ በእንግሊዘኛ ስፒናች ይመስለኛል እዚህ ጋር ደግሞ ሽንኩርት አለኝ ሽንኩርት በጣም አበዛለሁ ሽንኩርት በጣም ተጠቃሚ ነኝ እንጃ ሽንኩርት ገበሬ መሆን አለብኝ እንጂ ሽንኩርት በጣም አበዛለሁ እዚህ ጋር ደግሞ ነጭ ሽንኩርት ወቅጬ አስተካክያለሁ ማለት ነው እዚህ ጋር ደግሞ ማጂ ተጠቀማለሁ ብዛት እቺ እንዱሁ ባኮና ነጣውት እንጂ እኔ የምጠቀመው ማጂዋን ሩብዋን ነው ሩብ ነው ማጂ ለጣሙ ለቃናው ነው የምጠቀመው በዛ ላይ ደግሞ የእንትን ገንትን ቅጠል እጠቀማለሁ የድንብላል ቅጠልም ደግሞ ለዚህ እጠቀማለሁ ሎሚም እጠቀማለሁ በስጋም ይሰራል ይሄ ነገር እንደው የምታቁት ሆነ በስጋም ይሰራል ሰርታችሁ የምታቁት ሆነ ማለት ነው ሰላጣም መጠቀም ይቻላል ፊናች በጣም ጥሩ ጠቀሜታ አለው ሐዲድ ምናምን ይባላል እና አሁን እዚህ ጋር እስኪ ተመልሼ ደግሞ መጣለሁ ማለት ነው እዚህ ጋር ደግሞ ለዶሮች ለውሾቼ ዶሮ እየቀቀልኩ ነው ማለት ነው ውሾቼ ምግባቸውን እዚህ ጋር ደግሞ ለኔ ተመልሼ መጣለሁ የትም እንዳትሄዱ የምስራቅ ቤተሰብ ጠብቁኝ እስኪ ቆይ እቺን ያለችዋን ነገር ደግሞ አስተካክዬ ተመልሼ ልምጣ ናጊም እየጮኸ ነው እንግዲህ ወዳጆቼ ጓደኞቼ ተቤተሰቦቼ ልበለው አጠቃላይ ተመልሼ መጥቻለሁ እኔ ሽንኩርት አበሳሰሌ ሁል ጊዜ ቀላ አድርጊና በደንብ እንዲህ አርጌ ነው የሆነ ጣም እንዲሰጠኝ ሽንኩርቱ እማበስለው ማለት ነው አሁን እንግዲህ እዚህ ጋር ነጭ ሽንኩርት አለኝ ነጭ ሽንኩርቴን እጨምራለሁ ነጭ ሽንኩርቱን የፈጨውትን ነጭ ሽንኩርት እጨምራለሁ ማለት ነው ለመቅረጽ አይመችም በነገራችን ላይ አሁን ነጭ ሽንኩርቴን ደግሞ ትንሽ ማሰል አርጌ ገልበጥ አርጌ አብሬ አቁላለዋለሁ ማለት ነው ከእንትኑ ጋራ ከሽንኩርቱ ጋር ማጂ ካናትም መጨመር ትችላላችሁ ከፈለ እንደፈለጋችሁ ነው ማጂ ከላይ ማለት ነው ማጂ እኔ ይሄው አንዱ ማጂ ሁለት ቦታ ቆርጨዋለሁ ቢጫ የሆነበት ምክንያት እርድ አለው ብዙ አይነት ቅመማ ቅመሞች አሉት ቃሪያ አለ ሁሉም አለው እኛ ቃሪያ ስለምንወድ ችግር የለውም ማለት ነው አብሬ ትንሽ አቁላለዋለሁ ማለት ነው ይሄንን እንግዲህ ከሞላ ጎደል እኔ እንዴት ትሰራለሁ እስቬነክ በአረብኛ ወይንም እስፒናች በእንግሊዘኛ ይመስለኛል አስተካክዬ ከጠራሁትኝ በስጋም እንሰራዋለን እኛ በስጋም በጣም ነው እኛም ነው ይሰራል እኔ ግን እንደ ሰላጣ በእንጀራ ልበላው ማለት ነው ዛሬ በእንጀራ ልበላው እዚህ ጋር ደግሞ ያላሳየኋችሁ የድንብላል ቅጠል ፈጭቼ እኔ በስነ ስርዓት ፈጭቼ ከትፌ አጥቤ ለቅሜ አጥቤ ከትፌ ፍሪዘር እንደዚች ቁጥር አድርጌ አስቀምጣታለሁ ማለት ነው ይሄ በጣም ይበዛል ግን ስለሚበዛ ግማሹን ነው የማደርገው አሁን አወጣሁት እንጂ ለመቁረጥ ስላልተመቸኝ ግማሹን ነው የማደርገው እኔ ትንሽ ስለሆነች የምጠቀማ ዛሬ ማለት ነው ሎሚ እንደዚህ ነው ጨምቄ የማስቀምጠው እኛ ጋር ፕላስቲክን ዋጋለው ማለት ነው ሎሚ በርካሹ ጊዜ ተገዝቶ ተጨምቆ ትንሽዬ ጨው ጣል ተደርጎበት ይቀመጣል ፍሪዘር ምርጥ ነው የሚሆነው አሁን ሴትዬን እያስተማርኳት ያለው ነገር ማለት ነው እዚጋ ደግሞ ሩዝ በስርዓቱ አጥቤና አጠንፍፌን ያለውት ስላልተመቸኝ ነው ይሄንን አስተካክ እያገጣጥሜ ደግሞ ወደ ሩዝ ይሄዳለው ማለት ነው ቪዲዮ እንዳይረዝምብን ይሄንን አሁን አቁላልቸዋለሁኝ ከዛ እስፒናቹን እጨምራለሁ ማለት ነው ያው ይሄንን እስኪ ያለውን ነገር ደግሞ አይቼ እመለሳለሁ የትም እንዳትሄዱ ጠብቁኝ የምስራቅ ቤተሰቦች አሁን ማለት ነው ይሄው እንግዲህ ከሽንኩርቱ ጋራ እንትን ብዬ ለውሼና አዋህጄው ማለት ነው አዋህጄው አለው ሽንኩርት በጣም ነው ማበዛው በሚገርባችሁ ሁኔታ እንዴት እንደሆነ አላቅም ያው ቀላል ያለች ትንሽ ነገር ቀላል ነገር ፍሪዘር ውስጥም ስላለ በረዶ ቤትም ስለምታገኙት ባላችሁበት አካባቢ
ብዙን ጊዜ እንዲህ አይነት ነገሮች በረዶ ቤት ነው የሚገኙት። እኔ ደግሞ ሩዝ መቀቀለው ማለት ነው። ያው ዘይት ትንሽ ጨምሬያለሁ። ዘይቱን ጨምሬያለሁ። እንግዲህ እስኪ ቆይ ደግሞ ሩዝን ትንሽ ጋር ሊበልና ዘይቱ ሩዝን ጨምሬ አሳያችኋለሁ ማለት ነው። ትንሽ በዘይቱ ጠበስ አረጋዋለሁ አጥቤና ያጠነፈፍኩትን ሩዝ ማለት ነው። ይሄው አጥቤ አጠንፍፌያለሁ። ማጠንፍፌያ ላይ ቁጭ አርጌዋለሁ። ሲትዬሽ የለችም አንቺ እንዴት ነው ለራስሽ ብቻ ምግብ የምትሰሪው ብትሉኝ፣ ያው እንግዲህ አሁን ሩዝን ጨመርኩ። ለራሴ ብቻ መስራት የጀመርኩት በጣም ገርሞኛል። ለእኔም ለእሷም ይገርማል። ትናንትና ምግብ እየሰራሁ ነው ስላት ምን አለችኝ? ይሄን ኧረ ጎበዝ ጎበዝ አለችኝ። ጎበዝ በርቺ አለችኝ። እንግዲህ ከዛ ቅር ካለሽም ቅራሬ ጠጪ አልኩኝና ዛሬ ደግሞ ደገምኩኝና ትናንት የሰራሁት ምግብ የጾም ስላልሆነ ያው የፍስግ ስለሆነ እሱን እበላለሁኝ በላላሁ ትናንት ዛሬ ተውኩትና እሱን ደግሞ ለነገ፣ ዛሬ ደግሞ ሌላ የሁላቸው የጾም ምግብ እየሰራሁ ነው ማለት ነው። እስኪ በዛውም ደግሞ እስኪ ቆይ ልቅረጽላቸው ቀለል አድርጌና እኔ ቤቴ እንዴት እንደምጠቀም ወሬን እያወራሁ ሽንኩርቴን አሳረርኩት እላችኋለሁ። በጣም ትንሽ ነው የምትሆነው። አገር አገር ገዝተው መጥተው በኪሎ አይደለም የሚሸጠው፣ በጣም አንድ ፍሬ ነው የሚሆነው። አሁን እዚህ ጋር ደግሞ የድንብላል ቅጠል አለኝ። እኔ ብዙ አልተጠቀምኩም፣ እናንተ መጠቀም ትችላላችሁ። ብዙውን ጊዜ አንዴ እኛ እኔ ስትገዛልኝ አስገዝቻት ወይ እኔ ሞጥቼ የምገዛ ከሆነ ገዛዝቼ አምጥቼ ለቃቅሜ አጣጥቤ አጽድቼ ፍሪዘር አስቀምጠዋለሁ ማለት ነው። ለምን ለሌላ ጊዜ እንዲጠቅመኝ። ነጭ ሽንኩርት ብቻ ነው አጥቤ፣ ነጭ ሽንኩርት ብቻ ነው ለቅሜና ልጬ በሶፍት ጠቅልዬ በጠርሙስ ማስቀምጠው እንጂ ፍሪጅ፣ ሌላውን ነገር በረዶ ቤት እጠቀማለሁ ማለት ነው። በጣም በጣም በረዶ ቤት ተጠቃሚ ነኝ እላችኋለሁ። ሴትዬን ራሱ ባለሙያ ነው ያደረግኳት። እንዲህ አይነት ነገር አትወድም ነበር፣ አሁን እየለመደች ነው። የታሸጉ ምግቦች ከመብላት እንደዚህ አይነቱ ምርጥ ነው እላታለሁ። እንደዚህ አይንሽ እያየ ገዝተሽ ምን ብለሽ አስተካክልሽ ማስቀመጡ የተመረጠ ነው እላታለሁ። የእኔ ውዶች ተመልሼ እመጣለሁ፣ ጠብቁኝ። እንግዲህ ይሄንን በመሰለ ሁኔታ እንትን ብሏል። ያው ሎሚ ነግሬያቸዋለሁ። ያው እንደምትፈልጉት ነው ሎሚ የምጨምሩት። በጣም ሎሚ ይወዳል። በጣም ነው ሎሚ የሚወጣ የሚወደው። ያው እንዳውም አረንጓዴ እንደሆነ እንዲቆይ ራሱ ያደርገዋል። እኔ ግን እንግዳ ስለመጣብኝና እንትን ስላለ እንትን አላልኩትም ማለት ነው። ይሄን አህልም እና አሁን እንዲህ በአማረ ሁኔታ ጨርሸዋለሁ ማለት ነው። ቃሪያ ነገር ነክ ነገር መጠቀም ትችላላችሁ። እኔ ግን አልጠቀምም አልተጠቀምኩም ማለት ነው። ይሄ ደግሞ ማለት ነው እንትን ሩዜ። ያው እንግዲህ ሩዜ የቤቱ አቀቃቀል ይለያል። እኔ ትንሽዬ ሳላበዛ እርዳድ አድርጌበታለሁ ማለት ነው። ሩዜ እንደዚህ ይመስላል። ስፒናችም ያው ስፒናች ማለት እንግዲህ ሁሎቻችንም እናውቀዋለን። እዚህ ያለ ነው አረብ ሀገራት፣ አረብ እዚህ በእነሱ የሚታወቀው እስቬነክ ነው። እስቬነክ ነው ፍሪዘር ያለና ፍሪዘርም ያለ ይኖራል። ታዛውንም ገዝታችሁ መጠቀም ትችላላችሁ። እኔ ከሞላ ጎደል ዛሬ እንዴት ነው ቀለል ያለ ለእኔ ለብቻዬ ለሁለት ቀንም ሆነ ለሶስት ቀን የምጠቀመው ማለት ነው። ይሄንን ብዬ ይሄንን አደረግኩኝ፣ ይሄንን ሰራው። የምስራቅ ቤተሰቦች እንግዲህ ቪዲዮውን ከተመቻችሁ ከወደዳችሁት ላይክ ሼር ማድረጋችሁን አትርሱ። ከሞላ ጎደል ይጠቅማችኋል ብዬ አስባለሁ። ለላጤዎች ይሄ ብዙም ከባድ አይደለም፣ አብሶ ከሱፐርማርኬት ገዝታችሁት ማለት ነው። ሩዝም አቀቃቀል ደግሞ ያው እንግዲህ የሁሉም ቤት ይለያል ብያችኋለሁ። ይሄን ያህል ነው ማለት ነው። ሩዝም እንዲህ ያው ትንሽ ያማረ ሩዝና የደረሰ ነው፣ ብዙም እንትን አይፈጅም። ሩዝ አሜሪካን ይሄ ነው የምንጠቀመው እኛ ስሙ ማለት ነው። ይኸው ውሃ አለው ማለት ነው። ራሱ ነው እንጂ ውሃ ያወጣው የፍሪዘሩ። እኔ ውሃ አላረግበትም። ትንሽ ደግሞ የወይራ ዘይት አርጌበታለሁ በመሀል እንትን ብዬ ስለሆነ አላነገርኳቸው። እና ውዶቼ ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ። ኢትዮጵያ ለዘላለም ብትኑ መልካም መልካሙን ሁላ ተመኘሁላችሁ። ክፉ አይንካችሁ። ስለምትከታተሉኝ ስለምታበረታቱኝ እግዚአብሔር ያክብርልኝ።
ለምን አይተሽ አታሳይንም የበላሽ ብትሉኝ እሄ ቆይ ትንሽ ይለኝ ብዙ ስራ አለኝ አሁን ለመብላትም ለእንት ለማለትም አይመቸኝም ያው የተወሰነ ነገር ነው ስራ ገና ነው ማለት ነው እርግጠኛ ነኝ ምርጥ እንደሚሆን እርግጠኛ ነኝ ስሩት ሞክሩት ግባቶቹ እየተጠቀምኳቸው ያው ከሙላ ጎደል ብዙ ሚያግራም ያጋቡ አይደለም ሎሚ እንደ ፍላጎታችሁ ነው የምትጨምሩት እንደዚህ አይነት ነገሮችን በደንብ ማብሰል አይገባም እኔ ግን አብስየዋለሁ እንግዳ ስለመጣብኝ ለዛ ነው ትንሽ እንትን ያለው ማለት ነው ለማንኛውም የምስራቅ ቤተሰቦች ደና ሆኑልኝ እላችኋለሁኝ እንግዲህ ቪዲዮውን ያው ኮደዳችሁት ላይክ ሼር ማረጋችሁን አትርሱ ይያልኩኝ ይሄው የምስራቅ ምግብ በእንደዚህ በሆነ ሁኔታ ተጠናቋል ይሄው ይሄን ይመስላል እላችኋለሁ ዛም ይሄን ይመስላል እስቬነክም ይሄን ይመስላል ማለት ነው ደና ሆኑልኝ